37ኛው የአፍሪካ ህብረት የመሪዎች ጉባኤ ጠዋቱ ተጀምሯል። ጠቅላይ ሚኒስትር አብይ አህመድም በጣም ብዙ ክንውኖችን አከናውነዋል ማለት ነው። በዚች በግማሽ ቀን ውሎ ውስጥ የመጀመሪያው እንግዲህ በጽህፈት ቤታቸው በነበሩበት የጥቂት ሰዓታት ላይ የአፍሪካ ልማት ባንክ ዋና ፕሬዚደንት ዶክተር አደሲና ጋር ተገናኝተው ነበረ። የተነጋገሯቸው ጉዳዮች ኢትዮጵያ ከምታደርጋቸው የምግብ ዋስትና ስራዎች ጋር ተያያዥነት ያለው እነሱ እገዛ ስለሚያደርጉ በተለይ አሁን የተጠናከረ የመጣው ግንኙነት ከአፍሪካ ዲቨሎፕመንት ግሩፕ ጋር በቅርብ ጊዜም ለተፈጠሩ ችግሮችም በክቡር ጠቅላይ ሚኒስትር ተነሳሽነትና በእሳቸው ቀዳሚነት እልባት ያገኙ ጉዳዮችም ስለነበሩ በተጠናከረ መንገድ የአፍሪካ ዲቨሎፕመንት ባንክ ግሩፕ ኢትዮጵያ ላይ ለመስራት ያለውንም አላማ በአጽንኦት ያሰፈረበት ነበርና ይሄ ግንኙነት ከዛ አልፎ ደግሞ አሁንም እዚህ በምንገኝበት ወቅትም በጉባኤውም ላይም የሚነሱት በአጠቃላይ ከአፍሪካ እድገት እና ልማት ጋር የተያያዘ የግብርና ጉዳይም ስለሆነ ዋናውም ቲም ትምህርት ላይም ቢሆን በአጠቃላይ ደግሞ የአፍሪካ ልማትን ስናስብ ከግብርና ጋር እናነጣጥለው ነገር እንዳልሆነ እናውቃለንና ከዛ ጋር ተዛማጅ ያሉ ጉዳዮችም ስለሆኑ በሱ ላይ ተወያይተው ነበረ። ክቡር ጠቅላይ ሚኒስትር በአፍሪካ ህብረት ደግሞ ከመጡ በኋላ የሁለትዮሽ ውይይቶችም አከናውነዋል። በግማሽ ቀን ውስጥ እንግዲህ መጀመሪያ ያከናወኑት የነበረው ከዚምባብዌ መሪ ጋር ነበረ። ከእሳቸው ጋር በሁለቱ ሀገር ግንኙነት ታሪካዊ የሆነ ግንኙነት እንዳለን ይታወቃል። እዛ ላይ ያተኮሩ ውይይቶችን አድርገው ነበረ። ከዛም በመቀጠል ደግሞ ከደቡብ ሱዳን መሪ ጋር ፕሬዚደንት ሳልቫኪር ጋር ተገናኝተው በቀጠናዊ ጉዳዮች ላይም መክረዋል ማለት ነው። እነዚህ የሁለትዮሽ ውይይቶች እንግዲህ ከሰዓት በኋላ ይቀጥላሉ፣ ነገም ይቀጥላሉ ብለን እንጠብቃለን። በዋነኛነት ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን የሚደረጉ እነዚህ አይነት ውይይቶች የበለጠ ሀገራትን ያላቸውን ጉዳዮች በቅርበት መጥተው እንዲመክሩ የሚያግዙ እንደመሆናቸው መጠን እነዚህ ሁለቱን በጠዋቱ ሴሽን ላይ አድርገዋል ማለት ነው ክቡር ጠቅላይ ሚኒስትር። ቀጥሎም እንግዲህ የነበረው የዝግ ሴሽን ነበረ። እሱ ዝግ ሴሽን ከተካፈሉ በኋላ ወደ ዋናው የመክፈቻ ስነ ስርዓት ላይ አምርተው ነበረ። በእሳቸው ንግግር ዋና ዋና ያነሳቸው ጉዳዮች ሁሌም እሳቸው እንደሚናገሩት አፍሪካ በጣም ብዙ እምቅ ፖቴንሻል አላት፣ እምቅ ኃይል አላት። እሱን እንዴት ነው ማውጣት ያለብን የሚለው ላይ ነው ሁሌ እሳቸውም በንግግራቸው የሚያሰፍሩት የሚያስጨንቃቸውም ማለት ነው። በተለይ ከሰው ሀብት ጋርም ተገናኝቶ የወጣቶች ሀጉር እንደመሆኗ መጠን ወጣቶች በጣም ብዙ አቅማቸውን እያዳበሩ ያሉበት ወቅት ነው እና ከስራ ፈጠራ ጋር ተገናኝቶ እድሎች ቢመቻቹላቸው በጣም ብዙ ነገሮች የማድረግ አቅምም አላቸው ወጣቶች ማለት ነው። ስለዚህ ከዚህ ከሀጉሩ ጋር እድገት እና ዘላቂ ልማት ጋር ተገናኝቶ ትምህርት በጣም አስፈላጊ እንደሆነ የ37ኛ የአፍሪካ ህብረት ጉባኤ ዋናው ቲማቲክ ኤሪያው ትምህርት ላይ ነው። ስለዚህ ከትምህርት ጋር ተገናኝቶ በተለይ ለሀገሩ ዘላቂ ልማት የበለጠ እሱ ላይ መዋለ ንዋይ መፍሰስ እንዳለበት በመንግስታቶችም በጀትም ፈሶ የበለጠ የትምህርት ስርዓቱን ማጠናከር ያለብንና ይህንን እምቅ ሀብት ያለንን የተፈጥሯዊ እምቅ ሀብት ያለንን የሰው ሀብት እሱን በተሳለጠ መንገድ ለማሰራትና ለሀገሩ ጠቃሚ በሚሆን መንገድ ለማጠናከር የትምህርት ዋነኛነት ጠቃሚነትን እሱን አንስተው ነበር ማለት ነው። ኢትዮጵያ በጣም ብዙ ባለፉት ጥቂት ዓመታት ትምህርት ላይ በጣም ብዙ ኢንቨስትመንቶችም እያደረገች ነው ያለችው። ክቡር ጠቅላይ ሚኒስትር ይህንንም አንስተው ነበር ማለት ነው። በተለይ በኪንደርጋርተን አካባቢ ላይ ያሉ ብዙ ጥረቶችም እየተደረጉ ነው ያሉት። በሀገራችን በተለያዩ ሀገሪቱ ክፍሎች እየተስፋፋ የመጣ የኪንደርጋርተን ወይም የቅድመ ትምህርት ዝግጁነት አለ ማለት ነው። ከዚህ ጋርም ተያይዞ እንግዲህ ደግሞ የበለጠ ከስራ ፈጠራ ጋር ያለንን የህዝብ ብዛትን በመጠቀም የቴክኒክና ሙያ ላይ የሚደረጉ በጣም ብዙ ጥረቶችም አሉ። የተለያዩ ስኪሎችን ወጣቶች አዳብረው ወደ ፈጠራ ስራም እንዲገቡ ወደ ተለያዩ ስራም እንዲገቡ የሚደረጉት ጥረቶች አሉ። ከዩኒቨርሲቲ ትምህርቶችና የዩኒቨርሲቲ ስርዓቱን ከማሻሻልም ጋር ተያይዞ በጣም ብዙ ስራዎች እየተሰሩ ነው ያሉት ኢትዮጵያ ላይ ማለት ነው እና ይህንን ለጉባኤው አካፍለዋል። ሀገሩ ደግሞ የዘላቂ ልማት ጋር ተያይዞ ምን እድሎች አሉ የሚለውም ላይ የተወሰኑ ነጥቦች አንስተው ነበረ። አንደኛው ያነሱት የነበረው እንግዲህ የዲጂታል ኢኮኖሚ ነው። በተለያየ መንገድ እንግዲህ በሀገሩ በአጠቃላይ የስልክ እጅ ስልክ የሚይዙ ወጣቶችም ሰዎችም በጣም ተበራክተዋልና የዕለት ተዕለት ኑሯችንን በዚህ በዲጂታል
የምናከናውነው ስለሆነ ከዲጂታል ኢኮኖሚ ጋር ያለውንም ትስስር አንስተው ይሄ እንደ አንድ እድል እንደሆነ አንስተዋል ማለት ነው። የበለጠ ተሳልጦ ልናሳድግበት የምንችለው ሁለተኛ ነጥብ ያነሱት የነበረው እንግዲህ ከአፍሪካ ዘላቂ ልማት ጋር ያለው እድል ምንድነው? የኢንፍራስትራክቸር ወይም የመሰረተ ልማት ትስስር ማለት ነው። በፖርት፣ በመንገዶች፣ በባቡር ያለውን በመኪና መንገዶችም ሀጉሩን የማስተሳሰር ያሉ ጥረቶች እነሱ ላይ በደንብ የበለጠ ቢሰራበት ይህ ደግሞ አመርቂ ውጤቶች ያመጣሉ የሚልም ሀሳብ ነበርና እሱንም እንደ አንድ ድል አንስተውታል። ሌላኛው ደግሞ ከሰላምና ከደህንነት ጋር ነው። እንግዲህ ሀጉሯ በተለያየ ሁኔታዎች እንደምናውቀው በውጭ ኃይሎችም በውስጥም ያሉ ጉዳዮች ላይ ሰላምና የመረጋጋት ሂደት አልፎ አልፎ የመዋዠቅ ነገር አለበትና ያሉት መልካም እድሎችን በተለይ ደግሞ ከልማት ተኮር ያሉ ነገሮች ጋር በዛ ላይ በማተኮር ሰላምና ደህንነትን በአጠቃላይ በአህጉሩ ማረጋገጥ እንደሚያስፈልግ እሱም አንድ ያነሱት ሀሳብ ነበር ማለት ነው። እንግዲህ ክቡር ጠቅላይ ሚኒስትር ከዚህ ባለፈ ደግሞ በጣም ብዙ የተለያዩ ሀሳቦችንም አንስተዋል። ተለዋዋጭ የሆነ ዓለም ውስጥ እንዳለንም እሱንም አንስተዋል እና በዚህ ተለዋዋጭ የሆነ ዓለም ውስጥ አህጉሩ ራሱን አጠናክሮ እንዴት መቅረብ እንዳለበት ማንስተዋል። በተለይ ደግሞ ከፋይናንስ አቅርቦት በኩል በተለያዩ መድረኮች ላይም ሁሌ የሚያነሱት እንደሆነ ፋይናንስ በተለይ ለትምህርትም ለልማትም የግዴታ የሚያስፈልግ ስለሆነ እሱ ላይም አትኩረን መስራት እንዳለብን አስመልክተዋል ማለት ነው። በሚቀጥለው እንግዲህ ከሰዓት የተለያዩ ሁለትዮሽ ውይይቶችም ይኖራቸዋል ብለው ይጠበቃል ክቡር ጠቅላይ ሚኒስትር። በዚህኛው በመጀመሪያው ቀን ደግሞ የአፍሪካ ህብረት ጉባኤ ላይ ሁሌ እንደሚታወቀው ኢትዮጵያ ለሚመጡት መሪዎችና እንግዶች ትልቅ ይፋዊ የእራት ግብዣ ታደርጋለች። ስለዚህ እሱ ላይም በክቡር ጠቅላይ ሚኒስትር ተቀባይነት ተዘጋጀላቸው ቦታ ይገኛሉ መሪዎቹ።